እውነት ለመናገር ይሄ ጉዳይ በፍጹም እዚህ ደርሳል ብዬ አልገመትኩም ነበር። በተለይ የጆን ዳንኤል ጉዳይ በተለየ መልኩ እንዲታይ የተደረገው በዮኒ ማኛ ምክንያት እንደሆነ ነው። እኔ ሰመረ ባሪያ በእንደዚህ አይነት ሁኔታ አንተን በማየቴ በጣም ነው የተገረመው። አይ ማስተዋል፣ እንዲህም አይነት አድናቂ አለ ለካ። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዌልካም ቱ ኤቲአር ዮ። እኔ አሴር ነኝ። ዛሬም እንደተለመደው እናንተን ፈታ ዘና ግርም ለማድረግ ቦታችን ላይ ተቀምጠናል። በዛሬ ቪዲዮችን ላይ እኔንም እናንተንም ፈታ ዘና ያደርጋሉ ተብሎ የታሰቡ እንዲሁም ደግሞ የሚያስገርሙ አነጋጋሪ ወቅታዊ ጉዳዮችም አሉ። እነሱንም አብረን ምን ይሆናል ማለት ነው። እስከ መጨረሻ አብራችሁን ቆዩ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ሁኑ። ማናችሁም እንዳቀሩ ይህን ቻናል ዛሬ ያገኛችሁ ወይም ደግሞ እስከ ዛሬ ድረስ እያያችሁ ሰብስክራይብ ያደረጋችሁ መስሏችሁ ነገር ግን ያላደረጋችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች ይህን ቪዲዮ ላይክ ማናችሁም እንዳቀሩ ይህንን ቪዲዮ በትንሹ 2000 ላይክ እያደረጋችሁ ሀሳብ አስተያየታችሁን የተሰማችሁን በሙሉ ኮሜንት ላይ እያስቀመጣችሁልኝ መስተካከል ያለባቸውን እንዳስተካክል መበረታት ያለባቸውን ደግሞ ጠንክሬ እንድቀጥል ኮሜንት ላይ ያስቀምጡልኝ። ወደ ቪዲዮ። ከሰው አላንስም ብለህ ለበዓል ተበድረህ የገዛሃት ዶሮ እንደ ሞተች ሲነግሩህ ይላል ኩኩ መለኮቴ ኩኩ መለኮቴ ኩኩ መለኮቴ ኩኩ መለኮቴ ኩኩ መረላ ገደላችሁ። ኢማጅን ለዛውም ተበድረ ገዝተ ኢቨን እንኳን ተበድረ ተሆነ በራስ ብር ራሱ ገዝተ ስትሞት ያሳዝናል። ብዙ ጊዜ ፒያሳ 4 ኪሎ እና መገናኛ አካባቢ በተደጋጋሚ የምናየው ነገር ነው እና ተመልከቱ እስቲ። እግር ይዞ አይለቁም በቃ። በጣም ነው የሚያስጨንቀው። ያ ወላጆቻቸው ራሱ ልትቆጣጠሯቸው ይገባል። ያለበለዚያ በቃ ከዚህ በኋላ ቆንጠጥ ማድረግ ካላችሁ መስጠት ነው፣ ከሌላችሁ ደግሞ በግዴታ የሚሆን ነገር እግር አንቆ የሚሆን ነገር የለም። ቆንጠጥ ምን ትላላችሁ? አንድ ፍየል ነበረች። እሺ። ሳር እየጋጠች ጩቤ ታገኝና ጩቤውን ዋጠችው። እንዴት ዋጠችው? ጩቤ ነው ዋጠችው። ጩቤ ዋጠች። ከሳር ጋር ተደባልቆ ነው እኮ። እንዴት ዋጠችው? ፍየል ይጣል እርቧን ነበር እና ሳር ብቻ በላም። ሳር እየጋጠች በዛው ጩቤውን ዋጠች። ከሳር ጋር ተቀላቅሎባት ነው። እንዴት ዋጠች እኮ ጩቤ መሆኑን አላወቀችም። ስትጡ ሌላ ነገር መስሏል። ትልቅ ጩቤ ነው። እሺ አዎ፣ ጩቤ ዋጠች እኮ። እሺ እንዴ እኮ አላወቀችም ነው ታዲያ? እኮ አላወቀችም ነው ወይ? ስትጣ አላወቀችም ወይ ደግሞ ምንድን ነው ብሮም ፈትነን? ምን አይነት ጥያቄ ነው? በቃ ከሳር ጋር ሳር ተመሳስሎባት ዋጠች እንዴ? ልክ እኮ ነው። አውቃ ነው እንዴ ስራ? እሺ ግን ከሳር ጋር ተደባልቆ ከሆነ ትንሽ ትልቅ ነው ብለኛ ነው እኮ። ምግብ በቃ ሳር መስሏት ነው የሚሆን። ሳር እየጋጠች ጩቤውንም ዋጠች። ጩቤ ዋጠች። ሌሎች ፍየሎች አሏት፣ እሷ ብቻ ዋጠች። ለምን ዋጠች? በቃ እርቧት ነበር። አንድ ሌዋት ይሳር መስሏት። ምንድን ነው? እሺ ለምን ገጀራ ትጥም ፈልግ? አረ ተዋት፣ ጩቱብን በእናትህ ተው። ኮስተር ብለህ ጠየቀህ እንደ ስትላታለ አዲስ ባክ ያቺ ምገር አንዳርጌ መጣች። አንዳርጋቸው ማታ ከሁለት ዓመት በኋላ አገኘሁት ነው ራሱ እንደ ቀልድ ሁለት ዓመት እቿት መጣች ይላል። አይዴ የሰፈሩ የአድባሩ ድምቀት ይላል። እንዴት ነሽ? ማታ ጨረፍታ ነው ያገኘኋት። እኔ ስማ ስማ፣ ይኸውልህ ሃፒ ኒው ይር ጋይስ፣ ሃፒ ሚ ቱ ዩ ብራዘር። አንተ እንግሊዝ አርም እንጂ ሃፒ ሚ ቱ ዩ ቱ ነው የሚባለው። እንደዛ ቱ ዩ ቱ ቱ ሁለቴ መሆን አለ። ሚ ቱ ዩ ቱ እንግሊዝ አርም እንጂ አንቺ ተስተካክል፣ ነገሩ አንተ ተሻለ ትንሽ አስተካክል። አንተ አማን አማን አይ አንዳርጋቸው አምሮብሻል ደግሞ ተመችቶሻል። ስማ ይኸውልህ፣ ማን እንደ እናት ሀገር ይህ ሰው ቀላ ምናምን ብለህ ሰው ጺም ምናምን እንትን ተመቸው አትበል። ማን እንደ እናት ሀገር ምን ቢጎልብህ ነው? ምን ጎደለብህ አንተ? ካናዳ ተመቸህ ምን? ይኸውልህ ስማ፣ ከሀገር ስትወጣ ብዙ ነገር ነው የሚናፍቅ። ለምሳሌ ምናምን ይኸውልህ፣ አሁን ለምሳሌ አንድ ነገር ልንገርህ። እሺ፣ እዚህ እከክ አለ፣ እዛ እከክ የለም። እሱ ብቻ አይደለም ስማ፣ እዚህ ሽንት ቤት ይመጠጣል። ሽንት ቤት ሲመጠጥ ሰው ቆሞ ያል፣ እዛ ከና ይመጠጣል። እኔ ቀላሎቹን የነገርኩ እኔ ሀገሬን እንድናፍቅና እንዳስብ ከሚያደርገኝ ሁሌ ሁሌ ስተኛ እናት ሀገሬን ከምናፍቅበት አንደኛው መሰለ። እዛ ባስ ውስጥ አይፈሳም፣ እዚህ ባስ ውስጥ ይፈሳል።
ኤዲ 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 አብዛ የመንገድ ዳር ለማጥፎ እንግዲህ ብዙ ነገሮችን ያካተተ እንደነበር እናስታውሳለን። ግን ደግሞ የዘነበው ዝና ፍንቅልቅል ሲያረገው ማየት ነበር። ተመልከቱ እዚህ ጋር ደግሞ ሰርግ ቤት ውስጥ ሁላ ገብቷል። ይሄው አንጀት አብርልሽ ይሄ ማለት እንግዲህ ኢትዮጵያና ኤርትራያኖች ሲጋቡ ማለት ነው። በመሃሉ ዘዋለ ከየሀገራቸው ለሁለቱ ተመልከቱ። ከባድ ነው። ኢማጂን እንደዚህ ተጠባችሁ ወጫውታችሁ ምናምን ነገር አክብራችሁ በእንደዚህ አይነት መልኩ ሲያልፍባችሁ ያናዳላ ያበሽቃል። ኢንጂነሩ ግን ምን አስቦ ነው ይላል? ምንድን ነው እስኪ የዚህን ቤት ግንባታ እንዴት እንደሆነ ንገሩኝ እስኪ። እዚህ ጋር በር አለ፣ ደረጃ መውረጃ አለ። እቺ በር ግን ምንድን ነው ጥቅሙ? ዋት ሄይ ጋይስ ታምክ ምንድን ነው? እራት ለማጥፊያ ነው? ከላይ ከፍተ እንድትወርድ ካልሆነ መስተቀር ምንድን ነው ጥቅሟ? ወይ በረንዳ የለው ወይ ምን የለው? ኧረ አንተ በእናትህ እንደዚህ የምትይኝ ነገር ማቆም አለብህ። አልቻልኩም። ጤ መቻል አለብህ። መቻሉም እኮ ነው ያልቻልኩት። ዘና ፍቅርን ተቆጣጠር። እኔ ጠንካራ ወንድ ነው ደስ የሚለኝ። በቃ ጠንካራ ወንድ እና እኔ ደካማ ወንድ ነኝ? ደካማ ነኝ። መሸነፍን አታሳየኝ። ማፍቀርን ደብቀው። ምን ማለት ነው? የት ነው መደብቀው? እኔ ፈልጌ እንዳገኝ አድርገኝ። በቃ አስጨንቀኝ። ዋት በቃ የሆነ ትግል እስክተተኝ አንተ አይገባህም እንዴ? እኔ በቃ ፍቅር አድቬንቸር ሲሆን ነው ደስ የሚለኝ። እምለው ገብቶሃል? አልገባም። ገብቶኛል። ገብቶኛል። ይህ ምን የሚሉት ፍልስፍና ነው? ምን የሚሉት ፍልስፍና ነው? ሴቶች በተግባር አሳየን ፍቅርህን ግለጽልኝ ምናምን ነገር ፍቅርህ እንዲታይ ይፈልጋሉ ብዙዎች። የዚች ደግሞ የሌለው ደብቀው፣ ፍቅርህን ደብቀው፣ እንደምትወደኝ አልወቅብህ፣ ፈተነኝ። ዮ ስንወዳችሁ መከራ፣ ስናሳያችሁ መከራ፣ ሳናሳያችሁ ስንቀር መከራ። አረ ተው ተው ተው፣ አታወዛጉረን። ወንዶች ተፈተንን እኮ ጋይስ። ሰሞኑን እንግዲህ አዲስ ዓመት እንደመሆኑ መጠን ብዙ እርድ ይኖራል፣ በሬ ምናምን ነገር እና ከበሬ ጋር በተገናኘ ደግሞ ብዙ ጊዜ ደግሞ በሬዎች ያመልጣሉ እና የዘንድሮ ደግሞ ለየት ይላል። ተመልከቱ፣ ሞል ውስጡን ላይ የገባ በሬ አለ። አሁን ይሄ ቤት በኩል ገብቶ ነው ወይስ ታስሯል እዛ ውስጥ? በቃ ገብቶ እንዴት ይውጣ? ተመልከቱ ጋይስ፣ መሬቱ እያንሸራተተው ነው፣ መራመዱላ አልቻለም። ይሄንንም ደግሞ ተመልከቱት፣ ሞንደል ሞንደል ይላል። እንግዲህ አሁን ይህን ለመያዝ በቃ መከራ ነው። ተረጋጋ ጋይስ፣ ሰማት መሰለኝ ሊመጣ ነው። አየ ዋት ጋይስ፣ መኪናው የሚመጣው ነው የሚመስለው። ያ ብቻ እንግዲህ በደንብ ጠንቀቅ በሉ፣ እያያዛችሁ በደንብ ጥብቅ አድርጋችሁ መያዝ። አናቁ ብዙ ነገር እየሆነ ነው። ከዚህ በፊት የምናደርገው አንድ ነገር ነበር። ያ ምንድን ነው? በ24 ሰዓት ውስጥ የለቀቅነው ቪዲዮ በ24 ሰዓት ውስጥ በሚያገኘው ሰብስክራይብ ልክ ለልብ ህሙማን ማዕከል ቁጠባ እናደርጋለን ብዬ ነበረ፣ በአንድ ሰብስክራይብ አንድ ብር በሚል። ከዛ በኋላ በአጭር ጊዜ ውስጥ 25,000 ብር ቆጥበን ለልብ ህሙማን ማዕከል መስጠታችንን ብዙዎቻችሁ ታስታውሳላችሁ። ሶ አሁንም ደግሞ ያንን ቻሌንጅ መልሰን ጀምረናል። የምለቃቸው ቪዲዮዎች በ24 ሰዓት ውስጥ በሚያገኙት ሰብስክራይብ ልክ ቁጠባ እናደርጋለን ማለት ነው። ያንንም ገንዘብ ደግሞ ምንድን ነው የምናደርገው? የተለያዩ ሶሻል ሚዲያ ላይ በጎ አድራጎት ስራ የሚሰሩ ሰዎች አሉ፣ መልእክተኛው፣ ባላደራው፣ እንዲሁም ማስተራብነት የመሳሰሉት። ሶ እኛም ደግሞ መቶ ሺህ ሲሞላ ገንዘቡ እየወሰድን ለእነሱ ሰዎች እየሰጠን መደገፍ ያለባቸው ሰዎች እንዲደግፉ እናደርጋለን ማለት ነው። ስለዚህ ማናችሁም እንዳትቀሩ፣ ሰብስክራይብ ባደረጋችሁ ቁጥር መደገፍ ላለባቸው ሰዎች የአቅማችሁን አስተዋጽኦ እያደረጋችሁ ነው ማለት ነው። ሁላችሁም ነካ ነካ ወደ ብር እየቀየርክ ራስን ስታስጨንቅ ይላል። እንዴት ነው ወደሽ? በጣም ፓውንድ
ስማማ ይሄ ስንት ነው? 7 ፓውንድ። 7 ፓውንድ በኢትዮጵያ ስንት ነው? ስንት ነው? 3 ፓውንድ 400 ብር ዳቦ መሰለኝ። በፍጹም አልበላም። ማኩ አበይ ምን ነው? ምን ነው? ስንት ነው? ስንት እንደደረሰ እንደናቀለ? ስንት ደረሰ? ወንድሜ አንድ ተርም ያስተምረዋል። እሺ ዘይት 400 ወይ? ሁለት ፓውንድ ነው ሰው? አዎ ዘይት ርካሽ ነው። ኢማጂን የምር እኔም ከሀገር እንደወጣ ሰዓት ሁሉን ነገር ማለት ወደ ኢትዮጵያ እየቀየርኩት በጣም እየጨለልኩኝ ነበር። የሆነ ነገር $4 $5 ወደ ኢትዮጵያ ቀይሩና ስንት እንዴ? ይሄ ማለት እኮ እንደዚህ ነው። እርግጠኛ ነኝ ብዙዎቻችሁ የተጨነቃችሁበት ጉዳይ ነበራ፣ ግን መምታት የለባችሁም በፍጹም እርሱት። ምን አይነት የተረገመ ቀን ነው! የዶክመንት መጥፋት፣ ከስራ መባረር። እሺ ይበላሻል። ብቸኝነቱ ገደለኝ። ማን ነው ብቻሽን ሻለሽ? እኛ ሁሌም ከጎንሽ አለን። ይቅርታ አላወቅኩሽም። ሀዘንሽን ሰምቼ የመጣ አንድ መልእክተኛ ነኝ። አንም ሳንብላ። እሺ። ያን ቀን ለረጅም ጊዜ ተሰምቶኝ የማያውቀው ደስታ ተሰማኝ። አዳማጭ አገኘው። አብረን በላን፣ ተሳሳቅን፣ ተጫወትን፣ አወራን። በቃ ቀኑ ባላለቀ ያስብል ነበር። ነገር ግን ልጅቱ ለምን እንደሆነ ባላውቅም በየመሃሉ ሰዓቷን ታያለች። ምናልባት አስጨንቄያት ይሆን? አንቺ በጣም በጊዜ የገባ ነው መሰለኝ። አንድ ሰው የለም እኮ። ደስ የሚል ፊልም ይመስለኛል። መቅዲ ወይ፣ በጣም ይቅርታ። 11 ሰዓት ሆኗል። የስራ መውጫ ሰዓት ስለደረሰ ትተባብረኛለሽ? ልሂድ? ምንድን ነው የምታወሪው? ስራ እኮ አይደለም ያለሽው። እባክሽ የፊልም ሳልቅ ትሄጃለሽ፣ አታጋኝ። ተሳስተሻል መቅዲ፣ ስራ ላይ ነኝ ማለት እኔ የመጣሁት አንቺ ከምትጠቀሚበት ባንክ ነው እና የሞባይል ባንኪንግ ፎርም ስላልሞላሽ ምንድነው? ትሰሚኛለሽ? ባንክ መጥተሽ እምቢ ካልሽ እንዲያስረን እናስሞላሻለን። የሞባይል ባንኪንግ አልፈልግም፣ ለቀቂኝ። እዚህ መደዳው እዚህ ጋር 6 አለ፣ እዚህ ጋርም 6 አለ፣ መሀል ላይ 4 አለ። አንደኛውን ወደዚህ ጨምሬው ይሄን ወደዚህ ሳሸጋሸገው አሁንም እዚህ ጋር 6 አለ፣ እዚህ ጋር 6 አለ፣ እዚህ መደዳ 6 አለ፣ ከላይም 6 አለ። አንደኛው ይሄ እሺ፣ ይሄን እዚህ ጋር አረኩት። ከዚህን እዚህ መለስኩ። አሁንም እዚህ ጋር 6 አለ፣ ከላይም 6 አለ፣ ከጎንም 6 አለ፣ ከታችም 6 አለ። ዮ ብሮ። እሺ፣ ይሄን እዚህ ጋር አረኩት። ከዚህን ወደዚህኛው ሰጣሁት። እዚህ ጋር 6 አለ፣ እዚህ ጋር 6 አለ፣ ይብርህ ነው። እዚህ ጋር 6 አለ እንጂ ማለት ደግሞ 6 አለ። የትኛው 3? What the hell? ከዛ ይሄን እዚህ ጋር አረኩት። ይሄን ደግሞ ወደዚህ ወሰድኩት። ስድስት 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 አራቱ የት ሄደ? ናታል አራቱ የት ሄደ? ፊገር ኢት አውት። ሀው ሀው ይሄ ሄደ። ስድስት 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 ያው ከባድ ነው ጋይስ። ምንድን ነው የምታወዛገቡ እንደዚህ? እና ደህና ነሽ? አሎ ዝም እንዳንል ሙዚቃ ልክፈታ። ተጣመደ ጋይስ፣ ተያዘኝ። ደህና ነሽ እያልክ ነው? አይ ሙዚቃው በጣም ደስ ይለኛል። በጣም አብረህ ተመስጠህ ይዘፍናል ወይስ ከዚህ በፊት ሰው ጋር ቢሆን ይዘፍናል? በጣም ይመቻል። እወዳታለሁ። በቃ እንደ ሙዚቀኛ እወዳታለሁ። እወዳታለሁ፣ እወዳታለሁ። አንቺ እንደምታስበው አይደለም። አላ ያው ዘፋኛውን እወዳታለሁ። ድምጿን ድምጿን ነው ወጡ። የኔ ድምጽ አያምርም? እዩልኝ ስራውን ስራውን። ኖ የአንቺ ድምጽ ቆንጆ ነው። እኔ የምለው ቪዲዮ
ቪዲዮ ግን ማለት ሁለት ሶስት ሆናችሁ እንዴት ነው ቪዲዮስ መገቡት? እኔና ጓደኛዬ ልንገባ ብለን እስቲ አንቺ ግቢ ምር ካፋዩ ሶፍታይ እንዴ እንዴ ታደን አንዳ ስገባ አንዳ ትወጣለች አይ እንዴ ቡና ያፈላም ያለው ወይ ቡና ወይ ቶሎ በቻው ቆላ አስቀምጣት በስማ እስቲ ቆይ ልጣጣ እጣኑን እጣኑን ወይ ለካይም ጉዳለ ቃል ምንም አማራጭ የለንም አንቺ ያዙን ያጠጣሻለሁ በቃ ቪዲዮ ውስጥ እንድንገባ ምን ይደረግ አብረን ይቀርጹት እኔ ይመስለኛል ግን የምር ጓደኛዬ ባይፎን ይመስለኛል ኤአይፎን የሚሉት ነገር ትልቅ ይመስለኛል ባይፎን ትልቅ ነው አዎ አይፎን ትልቅ ነው ተቀረጹ ሹክ በሏቸው እስቲ እንዴት ነው መቀርጹት? አረ አረ ምንድነው? ምን ነው ምን ነው ብሮ? አይበለጥም እግዚአብሔር እንዴ በኢየሱስ ምንድነው? አረ አረ ምንድነው? አይበለጥም እግዚአብሔር እንሽ ይሄ ነገር ምድርብ በአዲስ አመት ቧንቧ ውሃ ልንጠጣ ስንክፍት እንደዚህ ይሆናል? ይሄ የበሬ ደም መሆን አለበት ተቀላቅሎ አረ አንሞታላችሁ እንዴ ቆይ መንግስት በዚህ ለመግደል ነው እንዴ? አረ ዋሚስተር ጋይስ አይታችሁታል? ይሄ ማለት ነው ይሄ አስፓልት ምናም ነገር በሬ ታርዶ ምናም ነገር መንገድ ሲጠረግ አይታችኋል? አሚውጣው ፍሳሽ የበሬው ደም አረለ አስተውሳችሁታ እሱ ነው በቃ በቧንቧ መጣልም ማለት ነው። ይሄ መንገድ ለማቱ ማለት ነው ትቦችንና የውሃውን ትቦ አትከላቅሏል መሰለኝ። ተንከባከቡን እንጂ ምን ሆናችሁ ነው እናንተ? ከባዱ ወኔ ከቧንቧ ጋር በተገናኘ ሁሌ የምመላችሁ ነገር አፋችሁን ደቀናችሁ አጠጡ፣ አፋችሁን ደቀናችሁ አጠጡ። ወይ ጉድ ግጥም ከሸቃሊት ይላል ኦ ብለን መጣኖ ብለን ማዳማለች ብለን ማዳም ብለን መጣኖ ብለን ድራማለ ብለን አበባየውሽ ለምለም ለምለም ሸቃሎች ይሄን ለግቡ በተራለ ሩስ ቀቀደለም እንድንበላለ ከብረሽ ቆይልን ከብረሽ ደሞዛችንን ጨምረሽ ጥሪ ማብዛቱን ትተሽ እረፍታችንን ሰጠሽ ደሞዝ በጊዜ ከፍለሽ ከብረሽ ቆይልን ከብረሽ። የማዳም ቅመሞች ይሄ ለእናንተ ነው። አሜን በሉ አሜን በሉ። ወጣትነት ወጣትነት እንደ ቲክቶክ እንደ ዩቲዩብ እንደ ፌስቡክ ተሆነ ለምን ጭንቅር አይደለም? ጭንቅር በተለይ ቲክቶክ ምን አጠፋን ማማዬ? ለምን አይደለም? የኔ አሮጊትነት እኮ መባረክ ነው መባረክ። እውነቱን ልንገር ምን አጠፋን? ጉድ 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 ጉድ። አዋከባችሁም እኮ አዋከባችሁ። መሽረፊት መሽረፊት ናችሁ። ማታ ማረፍ ማታ ማራ ነው። ጧት ትግሬን ከሰዓት በኋላ ወላይታ ነው ወይንም ደግሞ ጉራጌ ነው። አረ ብሔር ብሔረሰቦች አረ በቃችሁ። አትረብሽ እና አትረብሽ እና ይሄ ደስ ይላል በጣም። አንድ አካል መቶ እየሆናችሁ እየመጣችሁ እዚህ ላይ አትረብሽ አትረብሽ። እውነቴ ልንገራችሁ እኔ ልንገራችሁ የእኔ አሮጊትነት መባረክ መባረክ ነው። መባረክ የእኔ አሮጊትነት መባረክ። እውነት ነው እውነት ነው ማማ፣ የእርሱ አሮጊትነት መባረክ ነው። ለነገሩ ልክ ነው። እንደዛ ከመሆን እንደዚህ መሆን ይሻላል። ቤት ስራ ፈተቁጭ ስትር ፓርት 2 መብራት ኃይል ነው። መብራት ኃይል ነው? አዎ። ደንበኛችን ምን ልርዳዎት? ምን ባክ መብራቱ እኮ ጠፋ። ስንት ሳምንት ሆኖ ከጠፋ? ማለት ሳምንት ካልሞላ አታስተናግዱም እንዴ? ኖ እንደዛ አይደለም። እሺ ስንት ቀን ሆኖ? አንተ ምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞቻው እንኳን ሳይለኝ ነው ትለኝ ጠፋ። ቆይ ማን ነው የጠፋው? መብራቱ ነው። አቶ መብራቱ አጎቴ። አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት? አዎ። ይድፋውት አቦ። ይሄ ፖሊስ ጣቢያ መስሎት እንዴ? ማለት መብራቱ ስለፋኛ ጋር ደውሎ አላላችሁም እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው? እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ? እያሾፉ ነው። ቤቱ ውስጥ ያለው አን ፖሊስ ሲጠፋ ነው የሚደውሉት። እዚህ ጣራው ላይ ያለው? አዎ። እንደዛ ነው እንዴ? እኔ መች አወኩኝ? ግን እኮ እሱም ጠፍቷል። መቼ ጀምሮ ነው የጠፋው? አረ ለክርስትና እንደበራ ነው። ለእርሶ ክርስትና ነው እና ለአንተ ነው? ምን አሉኝ? አቤት። ወልቷል። ጥሩ። የት አካባቢ ነው የሚኖሩት? እሱን እኮ ነው የምልህ። ማለት ምንድን ነው እያወሩ ያሉት? ምን አልከኝ? የት ነው የሚኖሩት? አጎቴ ጋር ነው የምኖሩ እኮ። እርሶና አጎቴ የት ነው የሚኖሩት? እኛ ሰፈር ነዋ እኮ። የት ነው ሰፈሩት? መገናኛን አወቀው? አዎ አዎ። ከእሱ አለፍ ብሎ ላምበረትን አወቀው? አዎ አዎ። እዛ ሰፈር ግን ላም አይቻላቅም ታውቃለህ። በረው ምክንያቱ ጋር ነው ያለ። ምን አሉ? ላምበረትን አወቀው ወይ? አዎ አውቀዋለሁ።
እኔም አውቀዋለሁ። እና እናማ ያው አንድ አንዴ እንገናኛለን ስራ ቢዚ ስትሆን። ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው። እና እኔ ተጓዳኝ መስመር ነው ብያለሁ። ካሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን። ወይ ወንድሜ ቀደምኩ ቆርጬ እኮ ልብስ ማስቀረብ። ሰላም ይዋል እንዴ? ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይህን መብራት ስታጠፉ። እሺ ምንድን ነው የፈለጉት? ቶሎ ይናገሩ። እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበር እና ማብሪያ ማጥፊያው ራቀኝ እና ከሱ ይታጠፉኝ ብዬ ነበር። አይኖት ይጥፋቦ አሚን አብሮ ያጥፋል እዚጋ ይሄ ደስ ይላል። ዝግጅት ያስጠላችኋል ጋይስ። ትናንት ምሽት ነው እየተጣደፍኩኝ ለመግባት ወደ ቤት ሽቶ 200 ሽቶ 200 የሚል አንድ ጩኸት ከጆሮዬ ገባ፣ መልሶ አስተጋባ። በስተግራ በኩል ፊቴን ሳረግ ዞር ብዙ ሰው ይገዛል እንደንበ መውረር። እሺ እኔም ለመጠቀም ይሄን አሪፍ እድል ሁለት ገዛሁኝ። ማርኩን ስሙን ሳልል ቤት ከገባሁ በኋላ ሳያገላብጬ ፎር ውመን የሚል ቃል ተለጥፎ አየሁኝ። ቀረሁኝ ደንግጬ። ኦኬ ለካ የገዛሁት የሴት ሽቶ ነበር። እንደው ምን ይባላል እንዲህ አድርጎ ደርሶ መደናበር። አሁን ምን ይሻላል? ዝም ብሎም ቢቀመጥ ኪሳራ ነው ትርፉ። ፍቃደኛ ሴቶች በቃ ቤቴ ኑና አንዳንዴ ተነፉ። ያው ያው አረ ጨዋታ ግጥም ጠሎ ግጥም ጠሎ ብሮ። ምንም ብር ሳይኖር ጋባይ ስታገኝ ይላል። በነገራችን ላይ ዛሬ እንዳለ ግብዣው እንዳለ በኔ ነው። የሁሉም ቢራ ሁሉ የሚበላ እኔ አለው። ተጫወተ እየተጫወተ ወሳኝ ሰው ነው። ለዞ ቀልድን ስራ የሚያደርገው ጀለስ ይላል። ያንተ ስልክ ቻርጅ ሊዘጋብህ ብሎ የፋዘር ስልክ 97 ሆኖ ከቻርጅ ላይ ስትነቅልበት አሪፍ ነው ግን እንዴት በስ ገብቷል? መጀመሪያ ገብቶኛል። ያስቃል እኮ ግን ይሄ ልክ አይደለም። አንተ አልገባህም። በቃ ተው ናው ምጣላከው። ቀልዱን አታይም እንዴ? ቀልዱን ይሄን የተባልኩ አጻጻፉ በዚህ ነው ምናምን። ፒያሳ ቢ ላይክ ማስተዋል እንደሰም ኢትዮጵያ አድናቂ ነው እንግዲህ ሁላችሁ መንገድ ላይ ዋት ዋት እሺ እሺ እስከ አይን ድረስ እስከ ጥርስ ዳንቻ እስቲም ቋቁጣ ይችላል። ባላ ባላ ዮው በታክ አረ ቴንክ ዩ በይ ሁሉ ይሰጥሽ ሲሰጥኩ ሲማል ማልሰና ጥያቄ ይሰጣል። የጎደለሽ ካለ አኔ ልጠይቅ አምላክ ሲሰጥ የጎደለሽ ካለ አኔ ልጠይቅ ሙሉ ነው። ይመች ብሮ 23 ማሰር ትችልበታለህ። እንግዲህ ሁሉ ነገር ያለሽ አምላክ ምንም ያላጎደልብሽ እያለ እያሞጋገሳት ነው። እንዴት ነው አድናቂ ይስጣችሁ። እንግዲህ ሞቅ ብሎት ቢሆንም ይስጣችሁ። ጥቁር በቆሎ ልቦ ጫጭሮ ነበር። ሚያው ሚያው ትላለች። ሚያው ሚያው አዝጉ ሰመረ ባሎ ጭራሹ እንደ አይነት ነገር ማይመቸው እና ቶሎ ፍረድ
ኢማጂናል የሰመረ ባረው ማለት ነው። እንደዚህ አይነት ቦታ ላይ ማለት አይቼው ነው ማላቁ። አንተ ለዚህ በመሄድ ይገርሙኛል ማለት በቃ እንደዚህ ሆነ ስትላዘዙ አይ ምናምን እየሱ አይውድም ምንድነው አንቺ እንዲህ ብትቀብጪ ምንድነው ምናምን የሚል ሰው ነበርና ዛሬ ከሃኒ ጋር አንድ ላይ ሆኖ ማለት ሚያው ሚያው ምናምን ይያለ ማለት አይቀር ወይ ጉድ ኢሜጅ ብቻ። ታጠይ ቪዲዮአችን እንግዲህ ሰሞኑን መነጋገሪያ የነበረው የነጆን ዳንኤል ጉዳይ ነው። እነ ጆን ዳንኤል በፍርድ ሂደት ላይ እንዳሉ ታቃላችሁ። እና ደግሞ ትላንትና ኢቲቪ ዜና ለቆ ነበር የለቀቀውም ዜና ከነሱ ጋር በተገናኘ ነው። እና ምን ይላል እስቲ ፍርድ ሂደቱስ ምን ነበር ፍርድ ቤት ቀጠሮ እንደነበራችሁ ታቃላችሁ። እና ምን አይነት ፍርዶች ምን አይነት ክስ ተከሰሱ የሚለውን አብረን ነው። ከተከሳሾቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን የተሰኙ ከ23 እስከ 24 ዓመት የእድሜ ክልል ውስጥ የሚገኙ ተጠቃሾች ናቸው። የ45 ዓመቱ ኤልያስ ድሪባ፣ የ26 ዓመቷ ለኔ ክንፈና፣ የ17 ዓመቷ የዲዲያ ነጻነትም በክስ መዝገቡ ተካቷል። የፍትህ ሚኒስቴር አቃቤ ሕግ የመዝገቡ መጠሪያ በሆነው በቲክቶክ በሚታወቀ ዮሐንስ ዳንኤል ላይ ሶስት ክሶችን ሲጠቅስ በተቀሩት ላይ ሁለት ክሶችን መስርቷል። በጆን ዳንኤል ላይ ሶስት ክስ የተመሰረተ ሲሆን በሌሎቹ ላይ ደግሞ ሁለት ሁለት ክስ ማለት ነው። ምን አይነት ነው የሱ ይጨመረበት? በክስ መዝገቡ እንደተጠቀሰው ወንጀሉ የተፈጸመው ነሐሴ 16 2016 ምሽት 3 ሰዓት ተኩል ነው። በወቅቱ ተከሳሾቹ ከሌሎች መንገደኞች ጋር ከአዲስ አበባ ወደ መቀሌ ለመጓዝ አውሮፕላን ውስጥ ተሳፍሮ ነበር። ነገር ግን ምንም እንኳን በወቅቱ አውሮፕላኑ ለበረራ ዝግጁ ቢሆንም የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ ክፍል ለአውሮፕላኑ ዋና አብራሪ መቀሌ ያለው የአየር ጠባይ አውሮፕላን ስለማያሳርፍና ይህም አደጋ ስለሚያስከትል ጉዞ እንዲሰረዝ መልእክት ያስተላልፋል። ይህን የመቀሌ አየር ጠባይ አውሮፕላኑን ስለማያሳርፍ ጉዞ ተሰርዟል፣ ውረዱ ሲባሉ ለሁለት ሰዓታት ያህል አንወርድም በማለት ማስቸገራቸውንና ሌሎች ተሳፋሪዎችም ማሳደማቸውንም ክሱ ያትታል። በተለይ አንደኛው ተከሳሽ ዮሐንስ ዳንኤል በዓለም አቀፍ ደረጃ ጥሩ ስምና ዝና ያለውን የኢትዮጵያ አየር መንገድ በማጥላላት በቲክቶክ ቀጥታ በማሰራጨት ከደህንነት ቅድመ ጥንቃቄ አንጻር አውሮፕላኑን ለማስነሳትና ለማሳረፍ ብቻ የተፈቀደ ቦታ ላይ ቪዲዮ በመቅረጽና በቀጥታ ስርጭቱ በቲክቶክ ስሙ ዮኒ ማኛ ለሚባል በውጭ ሀገር የሚኖረውን ግለሰብ በመጋበዝ የኢትዮጵያ ኩራት የሆነውን አየር መንገድ ሲያጥላላ ነበር ብሏል። ክሱም ይኸውላችሁ ዮኒ ማኛን ላይቭ ላይ በመግባቱና ከእሱ ጋር በማውራቱ ብቻ ጉዳዩ ከበድ እንደሚል ነው እየተወራ ያለው። እንግዲህ የማይገባበት ቦታ የለም ይህ ሰውዬ የስንቱን ላይፍ እንደበጠበጠ። በዚህም አቃቤ ሕግ ሁሉንም ተከሳሾች አውሮፕላንን ያለ አግባብ በመያዝ ወንጀል የከሰሳቸው፣ እንደዚሁም ሁሉም ተከሳሾችን ባሳተፈ መልኩ በረራው ተሰርዟል፣ ውረዱ ሲባለው አንወርድም በማለት ባሳዩት ሕገወጥነት የመንግስት ሰራተኛ ኦፊሴላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ በሚል ወንጀልም ተከሰዋል። ሶስተኛው ክስ ደግሞ ዮሐንስ ዳንኤልን ብቻ የሚመለከት ነው። አየር መንገዱ የሰውን ህይወት ለመጠበቅና አደጋ ለመከላከል የሰረዘውን በረራ በአየር ሁኔታ ምክንያት እንዳልተሰረዘ፣ በተቃራኒው መንገደኞችን ለማጉላላት የፈጠረው ሰበብ እንደሆነና በሰራተኞቹ አማካኝነት እንደታገተ በማስመሰል በቲክቶክ አማካኝነት በቀጥታ በማስተላለፍ በፈጸመው መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀልም ተከሷል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ክሱን ለተከሳሾቹ በንባብ አሰምቷል። ይህ ተረኛ ችሎት የዋስትና ጥያቄን ከመከታተል ውጪ ስለማያከራክር ይህንን አሰራር ተከትሎ የተከሳሽ ጠበቆች ደንበኞቻቸው የተከሰሱባቸው ክሶች የዋስትና መብት ስለማይከለክሉ ይኸው መብት እንዲከበርላቸው አመልክቷል። አቃቢ ግን በበኩሉ ምንም እንኳ በመርህ ደረጃ ክሱ ዋስትና የማያስከለክል ቢሆንም ከተለያዩ ሁኔታዎች አንጻር ዋስትና የሚያስከለክሉ አካሄዶችን ፍርድ ቤቱ ተመልክቶ የዋስትና ጥያቄውን ውድቅ ያደርግ በማለት አመልክቷል። ሶስት የሰበር ሰሚ ችሎት በአስገዳጅነት ዋስትና የሚከለክሉ ውሳኔዎች የአቃቤ ሕግ ማብራሪያ ነጥቦች ናቸው። ዋስትና ለማስከልከል ከዚህ ባሻገር በአንደኛው ክስ ላይ የተጠቀሰው የወንጀል ሕጉ 507 ከ15 እስከ 25 ዓመት ቅጣት ስለሚደነግግና በዚህ ክስ ጥፋተኛ ከሆኑ ዋስትና ስለሚከለክል ይታይልን ብሏል አቃቤ ሕግ። ወንጀሎቹ ከባድና ተደራቢ መሆናቸው በተለይ ተከሳሾቹ ማህበራዊ ሚዲያን በንቃት የሚሳተፉ በመሆናቸው በዋስ ቢለቀቁ ይህንን ድል ተጠቅመው ስመጥር የሆነውን የኢትዮጵያ አየር መንገድ ስም ያጠለሻሉ ብሏል።
በዋሱም ሊለቋቹ ፍቃደኛ አይደሉም ማለት ነው። መከራከሪያ ነጥቡ አንደኛው ተከሳሽ ዮሐንስ ዳንኤል በሚጠቀመው ቲክቶክ 2.3 ሚሊዮን ተከታዮች 14 ሚሊዮን ላይክ እና ሚሊዮኖች ይመለከቱታል ለሚሊዮንም ባብነት ተክሷል። አቃቤ ሕግ ተከሳሾቹ ኤልያስ ድሪባ በውጭ ሀገር የሚኖርና ከስር የማምለጥ ለማዱንም በመከራከሪያነት ተክሷል። በነዚህና በሌሎች ምክንያቶች ፍርድ ቤቱ የዋስትና ጥያቄውን ውድቅ እንዲያደርግ ምን አቃቤ ሕግ ያመለከተው የተጠርጣሪ ጠበቆችም እንዲሹ ተደራራቢ ክስ የዋስትና ጥያቄ እንዲከለከል አያደርግም በማለት የሰበር ሰሚ ችሎት የውሳኔ መዝገቦችን ጠቅሷል። ማህበራዊ ሚዲያ ተጠቃሚ በመሆናቸው ምን አይነት ጥፋት ሊፈጽሙ ይችላሉ የሚሉን አቃቤ ሕግ በማሳያ አልጠቀሰም። እንዲሁ ማህበራዊ ሚዲያ ይጠቀማሉ በሚል በጅምላ የቀረበ ነው ብሏል ጠበቆቹም። የማህበራዊ ሚዲያን ተጠቅመው በዋስ ቢለቀቁ ጥፋት ሊፈጽሙ ይችላሉ የሚል ግምት እንኳን የሚኖር ከሆነ ፍርድ ቤቱ በስልጣኑ መሰረት እድሜያቸውን ከግምት ውስጥ በማስገባት ማህበራዊ ሚዲያን ለዚህ ያህል ጊዜ እንዳይጠቀሙ፣ ውጭ ሀገር እንዳይሄዱ የሚሉ ክልከላዎችን በማስቀመጥ የዋስትና መብታቸውን ያስከብርልን በማለት አመልክተዋል። የግራ ቀኙን ክርክር የተከታተሉ ችሎቱ በክርክሩ ሰፊ ጊዜ ጥቅም ላይ መዋሉንና ቀጣዩ የሥራ ቀን አለመሆኑን በመገንዘብ በዋስትና ክርክሩ ላይ ብይን ለመስጠት ለፊታችን ማክሰኞ መስከረም 7 2017 ዓ.ም ተብረት ተለዋጭ ቀጠሮ ይዟል። ለማክሰኞ እንግዲህ ተለዋጭ ቀጠሮ ሰጥቷል። እንግዲህ ዋስትና መብታቸው አልተጠበቀላቸውም፣ ዋስትና ሊሰጣቸውም ፍቃደኛ አይደሉም፣ ከሀገር ወጥተው ይጠፋሉ፣ እንዲሁም ደግሞ በቲክቶክ ላይ ቪዲዮ እየሰሩ ስምን ሊያጠፉ ይችላሉ በሚል ፍራቻ ነበረ የዋስትና መብታቸው የተነሳው። የነሱ ጠበቆች ግን ይሄ ከተፈራ ከሀገር እንዳይወጡ መከልከልና እንዲሁም ደግሞ ቲክቶክን ለዚህን ያህል ጊዜ ሶሻል ሚዲያ ለዚህን ያህል ጊዜ እንዳይጠቀሙ ብሎ የዋስትና መብታቸውን እንዲያስከብሩላቸው ጠይቋል። እንግዲህ ጉዳዩ ማክሰኞ የምናየው ይሆናል። ፍርዱን ምን ይሆናል የሚለውን እስከ መጨረሻው አብረን ቆይተን የምናየው ይሆናል ማለት ነው። ብቻ ጉዳዩ እየከረረ ምን ያህል እየተካበደ እንደሄደ አይታችሁታል። ብቻ መልካሙን ሁሉ ፈጣሪ ያሰማል። የተሻለው ነገር ቢሆን ታርመው በቀላል ቅጣት ብቻ ቢወጡ በዋስትና ኦር ደግሞ በገንዘብ ቅጣት ቢወጡ አሪፍ ነው ብዬ አስባለሁ እንጂ እስር ይገባቸዋል ብዬ አላስብም። እንደ እኔ ብቻ ፈጣሪ ሆናችሁ ትማሩበታል፣ ብዙዎቻችሁ ትማሩበታላችሁ ብዬም አስባለሁ ይህን ጉዳይ። ይኸው እንግዲህ ቤተሰቦች የዛሬ ቪዲዮችን ይህን ይመስላል። ፈታ ዘና ግርም እንዳላችሁበት ተስፋ አድርጋለሁ። ለቻናል አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች ይህን ቪዲዮ ላይክ ላይክ እያደረጋችሁ ሀሳብ ስታችሁን ኮሜንት ላይ ማስቀመጥ፣ ቀጣይ በአሪፍ ቪዲዮ እስክንገናኝ መልካም ጊዜ።